እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ካውዳመቱ ፍሳሐ ጋር የ23ኛውን የውጭ ምንዛሪ ማበረታቻ ፕሮግራም ተቋዳሽ ሆኑ። እስከ መስከረም 30 2014 ዓ.ም ድረስ በውጭ ሀገር የገንዘብ አስተላላፊዎች በኩል የተላከለውን ገንዘብ ከቅርንጫፎቻችን ሲቀበሉ በስዊፍት አድራሻችን ሲቢቲ ታገቢ ሲደረግሎና የተለያዩ ሀገራት ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል ባለ 3 እግር ተሽከርካሪዎች እንዲሁም የላፕቶፕ ሽልማቶች የሚያስገኘው የጣ ቁጥር በእጅ ስልኮ ይደርሶታል። ይቀበሉ፣ ይመንዝሩ፣ ይሸለሙ። መልካም መስቀል በዓል ይሁንሉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።